باهل تاريك قوانقوا ارتنا امنت يا عند حزب واننيا يماننت مگلچاوش ناتشو يا اورومو حزبم نزين يماننتو مسراتوچن طبقونا تنكباكبو بتغلو يا قويه كورونا تعلق حزبناو ك300 مليون بر بلاي بهونه وجي بفينفيني كتما محالي تگنباو يا اورومو يبعال ماكل مكابيت 16 2007 عام تمرت تمرقو سرعون جمروال قدي أورومو حزب يراسو يهونون كرس يميكو يبزدين برو يهم بغدا سرعات وست يميس كامت أچو تاقوامات باهلون كرسون يتبقو دينور يميادرغو يراسو وغالو بتلييم منفساوي كرسوچو كاقال ود باقال كتولد ود تولد ሲተላለፍ ነው የቆየው ማቴሪያሎቹ ቅርሶቹም ደሞ ወይም ደሞ ቆሳዊ ቅርሶቹ ከአንዱ የማህበረሰብ ተቋም ገዳ ያዋቀራቸው ማህበረሰቦች አሉ። ለምሳሌ የቃሉ ተቋማት አሉ፣ የአባ ገዳ ተቋም አለ፣ የአያንቱ ተቋማት አሉ፣ ሌሎችም ተቋማት አሉ። በነዛ ተቋም ውስጥ ቅርሶቹ ረጅም ዘመናት ከትውልድ ወደ ትውልድ ሲተላለፍ የቆየበት የራሱ የሆነ ባህላዊ ሂደት አለ ማለት ነው። ማይከሉ የኦሮሞ ባህል ታሪክ ቋንቋና ኪነጥበብ ጥናት የሁሉንም የኦሮሚያ ዞኖች ባህላዊ እቃዎች ሙዚየሞች የመረጃና ቤተ መጻሕፍት ንዑስም አይከላትን አካቷል። ሌሎች ተፈጥሯዊ የቱሪስት መስህቦችን ለመጎብኘት እንጂ ይህም ማከል መጎብኘት ማለት ባጭሩ ብዙ ሳይርቁ ሳይጓዙ ብዙ ኪሎ ሜትሮችን ሳያቋርጡ እዚሁ አዲስ አበባ ውስጥ ኦሮሚያ ማግኘት ማለት በጣም ትልቅ አሻዋጽኦ ይኖረዋል። ለምን ህዝብ ከህዝብ ነው የሚማረው። ኦሮሞ ህዝብ ሌሎችን ባህሎች ወደ ራሱ ወስዶ የራሱ ያደረገባቸው የታሪክ ሁኔታዎች አሉ፣ አሁንም አሉ። እና በኦሮሞ ውስጥ ለምሳሌ የፖለቲካ አደረጃጀትን ብትወስድ የገዳ ስርዓት አይደለም ለኢትዮጵያ ለዓለም ሁሉ ሊያበረክት የሚችል ትልቅ ቅርስ ነው። ማይከሉ የቲያትር የፊልም የሙዚቃ የስብሰባ አዳራሾችንና ቢሮዎችንም አጠቃሎ ይዟል። የኦሮሞ ህዝብን የዘመናት ጥያቄዎችን መመለስ ራዕይ የሆነው የኦሮሚያ ባህልና ቱሪዝም ቢሮም እንኳን ደስ ያለን ገናም እንሰራለን ይላል።